Hello and welcome. Abraham Balaloh Zare Bazi video Anxiety yet senyon vocabulary nmarallen in vocabulary degmo tergumun kane gorkwachu bohala arafta neger insaranna bezza arafta neger ust yallu adadis qalatin le matnat enmokrallen engeda yihonachu tamariwoch kallachu subscribe bemadreg electronics classochin meketatel yemitchilu mohunun meglets fellegallo. አንግዛይቲ ሲባል ምናልባት ሰምታችሁ ሊሆን ይችላል ጭንቀት ማለት ነው ጭንቀት አንድ ምሳሌ አብረን እንጻፍና እዚህ ምሳሌ ውስጥ ያሉ አዳዲስ ቃላትን ደግሞ ያወጣን ለማጥናት እንሞክር Her husband's illness caused her great anxiety Her husband'sHer husband's illness caused her great anxiety. All right. Bazi arafta neger ust berkata qalat allu. Enezihin berkata qalat turgumachon.ማውቅ በጣም ጠቃሚ ነው ለእናንተ የሚሆነው የእንግሊዘኛ ቋንቋ ችሎታችሁ ያደገ የሚመጣበት በርካታ መንገድ አለ ከዚህ መንገድ አንዱ የቮካብለሪ ብዛቶችን መጨመር ነው የሚሆነው ብዙ የቮካብለሪ ብዛት የምታውቁ ከሆነ የምታነቡት የእንግሊዘኛ ጋዜጣ ወይ ደግሞ የእንግሊዘኛ መጽሐፍ ሌሎች በእንግሊዘኛ የተጻፉ ነገሮች ቀላል ይሆኑላችሁ ይመጣሉ so her ምን ማለት ነውየርሷ ማለት ነው husband የሚለው ደግሞ husband የሚለው ባል ለማለት ነው የሴት ልጅ ባል husband illness okay ህመም causedይሄ caused የሚለው ደግሞ ምክንያት ወይም ሰበብ ማለት ነው ምክንያት ወይም ሰበብ okay again her አሁንም የእርሷ ወይም ደግሞ እርሷ መሆኗን ለመግለጽ የገባች ናት okay እርሷ greatOkay. ከፍተኛ ለማለት ነው መጠንን ለመግለጽ የገባ ቃል ነው anxiety ይህ ቃል ደግሞ ከላይ እንዳስቀመጥኩት ጭንቀት ለማለት ነው okay ቃላቶቹን በዚህ አይነት ሁኔታ ካወቃችሁ በኋላ አሁን አረፍተ ነገሩ ያስተላለፈው መልእክት ምንድነው የሚለውን ደግሞ አብረን ለማየት እንሞክራለን ብዙዎቻችሁ ከዚህ በፊት የተማርነው ቪዲዮ ውስጥ ያሉ አረፍተ ነገሮችን ትርጉማቸውን አውቃችኋል ዛሬ ደግሞ እስቲ ቪዲዮውን እዚህ ጋር አቆማችሁ መጀመሪያ እናንተ ሞክሩ ከዛ በኋላ ደግሞ ከኔ ጋር አብረን የምንሰራው ይሆናል ቪዲዮውን አቆማችሁ ከመከራችሁ በኋላ ከዛ ፕሌይ ብላችሁ መልሱን ማነጻጸር ትችላላችሁ her husband's illness caused her great anxiety የባሏ ህመም ለ ከፍተኛ ጭንቀቷ ሰበብ ሆነ ለማለት ነው የባሏ ህመም ለከፍተኛ ጭንቀቷ ሰበብ ወይም ደግሞ ምክንያት ሆነ የሚል የአማርኛ ሐሳብ ያስተላልፋል ከላይ ያስቀመጥኩት አረፍተ ነገር በሌላ መልኩ ደግሞ ልትገልጹትም ትችላላችሁ ቃላቶቹን በማቀያየር ዞሮ ዞሮ ግን መልእክቱ ምንድነው እሷ ከፍተኛ ጭንቀት አድሮባታል ይሄ ከፍተኛ ጭንቀት ደግሞ የመጣው ከባሏ ህመም መሆኑን ለማስተላለፍ የገባ አረፍተ ነገር ነው በሚቀጥለው ሌላ ቪዲዮስ ከመገኛችሁ ይሄንን ቪዲዮ ከስር ላይክ በማድረግ ለሌሎች ደግሞ በማጋራት እንድት ካፍሏቸው ጠይቃለሁ በያላችሁበት ሰላም ሁኑ ቻው